ጌታ ሆይ ጌታ ሆይ እባክህ ሞት አልፈልግም ሞት አልፈልግም ሐዘን አልፈልግም ሐዘን አልፈልግም ናይ ቶሎ ብለሽ ናይ ቶሎ ጌታ ማን ነው ልልታ ክብር እስቲ ደስ ያ እስቲ አሜን ይሄ ወደዚ እነስ ከዛሬ ድረስ አንዳንድ በወረ ሰምቻቃለሁ ከኢትዮጵያ ውጭ ብዙ ሰምቻላቀም ዛሬ ባልጸልይ ስለ ኡነት ወንድምሽ ጫርቅ እንደምቃጠል አረባ ሀገር ሲያቃጠሉ አረባ ሀገር ጉባኤ ለጌታ ክብር ያመጣል አልቃ ለገፋ ጌታ ሃሌሉያ እንዲህ ይሆናል አሜን ያለቀው ነገር እግዚአብሔር ይቀጥላል ይቀጥላል ያለቀው ነገር ይቀጥላል ይቀጥላል እስቲ ዛሬ ማታ ዛሬ ማታ ያለቀውን ያለቀው የተቆረጠውን የተቆረጠው የተበላሸውን የተበላሸው የኔ ነገር የኔ ነገር እግዚአብሔር ይቀጥላል እግዚአብሔር ይቀጥላል እግዚአብሔር ይቀጥላል እግዚአብሔር ይቀጥላል እግዚአብሔር ይቀጥላል እግዚአብሔር ይቀጥላል ያለቀው የናንተ ጉድ እግዚአብሔር ይቀጥላል አሜን ዛሬ ደም ይቀየር እኔ ባንተ ለብየኩበት ቫይረስ አያለው ወንድሙ ወንድሙ አንተ ራስህ ነህ ና ቶሎ ብለህ ውጣ ለጌታ ሚከፋው ክብር እስቲ ጨምጨባችሁ ሰማ እሱ ይታያችኋል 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 ስለ ኡለት ዛሬ ባልጸልይ በህይወት ይያለ እንደ ቆሻሻ ምቃጠር ሰው ነው እሱ ይታያችኋል አያችሁ አያችሁ እንደ ቆሻሻ ምቃጠር ሰው ነው እናንተ ሁላችሁ ስሙኝ እሄ ሰው በቅርብ ቀን እዚህ ቦታ ቆሞ ለጌታ ለጌታ ክብር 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 አለልታ ጭብጨባችሁ ይሰማ ሃሌሉያ እስቲ አንዴ ኢየሱስ በይ ኢየሱስ ድገም እስቲ ኢየሱስ ድገም እስቲ ኢየሱስ እቺ እህታችን የመጣችው ለዚህ ጉዳይ ነው ለክል ጉዳይ አይደለም የወንድሟ ጉዳይ አሁን እንዴ ነው የሚሆነው የጉባኤ ታይሻን ሰላም በይጄ በደም ጫናርግ ጫናርግ በደም ጫናርግ እስቲ ጫናርግ ከዚህ በላይ ይሄንን ትንብት ይመኝ በቅርብ ቀን ከወንድምሽ ጋር እዚህ ቦታ ቆመሽ አሜን ጌታ ማን ነው ያከብር ለልታ ለልታ ጅብጀባችሁ ሰማ ይጠፋ ያለው ወንድምሽ መውጣት ከማይችለው ቦታ አሜን ኢየሱስ የሰራዊት ጌታ የእግዚአብሔር እጅ ብቻ ለጌታ ማን ነው ለልታ ጭብጨባ ክብር የሚያመጣ እስቲ ዘሮች ያልቁበት በሽታ ነው የጉበት ቫይረሱ ዘር ማንዘርም ያልቁበት በሽታ ነው አሁን ከዛሬ በኋላ እንዲህ ይሆናል ከዚህ ግቢ ከወጣ በኋላ ከአምስት ደቂቃ በኋላ ስለሆነ ነው ምልክ የትኛው ሐኪም ቤት ሄደ ታይተ አንተ ብቻ አይደለም በዘር ማንዘር ይሄ ጉበት ቫይረስ ከዛሬ በኋላ አይኖርም አሜን በዘር ማንዘር አይኖርም አሜን ህይወቱ ሙሉ ይቀየራል አሜን ስለ ማንጃ ፍቃድ ለጌታ ማን ነው ክብር የሚያመጣ እስቲ ጉባኤ ለጌታ ክብር ያመጣ ጨምጨባችሁ ይሰማ የሰራዊት ጌታ እግዚአብሔር ይሄን የሚያሰኝ ጌታ ማኪናን ጨምር አሜን ይችላል እጂ ማንጃ ፍቃድ አለ አላልኩም ራሴን ዳስቀመጥኩ ስጠኝ ይችላል ና ሰላም በለኝ ትመሰክራለህ ሂድ ቼክ አርግ ትመሰክራለህ የራሴ ማኪና እየነዳ እዚህ ግቢ እንገናኛለን አሜን ሂድ ወደ ሀገሬ ለጌታ ሚከፋው ክብር አለልታ ጭብጨባችሁ ይሰማ ጌታ ሆይ ድገም ጌታ ሆይ ጌታ ሆይ ድገም ጌታ ሆይ ጌታ ሆይ በጣም የገረመልኝ ገሬ በዛሬ ቀን በዚህ ቦታ ላይ ልክ በዚህ ሰዓት ባልጸልይ ኖሮ ይሄ ወልዚህ በዚህ ሰዓት በዚህ ደቂቃ ውስጥ ባልጸልይ ኖሮ ሶስት ወር ባልሞላ ጊዜ ውስጥ ሁለት አይነት ሞት አንደኛው ሞት ጦር ሜዳ ያለችው ልጅ ታደለች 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 ሁለተኛ ነገር ወደ ቤት ገባው አስተርን አይዩት ጡት ላይ ካንሰር አይዩ እሷንም አይዩት
አሁን እንዴ ይሆናል? የመጀመሪያው ህያው ጌታ ነው ምልክ ከዚህ ጉባኤ ተነስተ ወደ ቤት ከመትየት ድረስ በእውነት አስተር ላይ ያለው ካንሰሩ ተነስተዋል። ለጌታ ክብር እስቲ ሃሌሉያ። ሁለተኛ ስመኝ፣ ሁለተኛ ልጅ ታደለች። ከጸግሯ እንኳን ምንም ሳትሆን በሰላም ትመጣለች፣ ገና ትቀባለች፣ ገና ታገለግላለች። ይሄ ጉዳይ ይሆናል። በትምህርት ላይ ያለው ልጅ ተመስገንም ህይወቱ ይቀየራል። ላንተ ሆነ ሁሉ ያማረ ይሆናል። ጎሮሮ ያንቃል አይደል? ጎሮሮ ያንቃል። ይሄ በሽታ ተነስተዋል። አስተር ተፈውሳለች፣ ታደለች፣ ትመጣለች፣ ተመስገን ይቀባል። አዲስ አበባ ክብር ለጌታ ጌታ ጌታ ሲ አለልታ ጭብጨባችሁ ይሰማ ጭብ አንድ አይነሽን ጨፍኝ አንሳነ ኢየሱስ አይልም ኢየሱስ እንዴ ይሆናል እንዴ ይሆናል አሜን የሰራዊት ጌታ እግዚአብሔር እኔ ይሄ ነው ያየው ይችላል እ ወር ነው ቀን ነው ايه ያሁኑ ነው ايه ደሞ መጥቶ አዋጅ ያየበት ቀን ለመጣ ያለው ቀን በዚህ ወር በዚህ ቀን አሁን ግን ይሄ ወር ነው ያየቀን ጌታ ሳይየኝ ሰላም በይ ሰው ብቻ መታለች ገና አንድስ ሆነችብኝ ያጂ እንደዚህ ጌታ ካንቺ ጋር ነው አሜን ስንት ወርሽ ነው ግን ሰባቱር ጉባኤ ለጌታ ክብር ያመጣ ለጌታ ማን ነው ክብር የሚያመጣ ሲ ጨምጨባችሁ ይሰማ በስምንት ወሯ ምን እንደሚሆን ብናገር አሁን ሟርት ይመስላል አላቃትም አሁን ማያት በጉባኤ መታለች ቁጭ ብላለች ፍንጭ ሰምታለች ዛሬ ሰባት ወር ስምንት ወር ከአስር ቀን ሲሆን ብዙ ችግር ይፈጠር ነበር ጌታ መልካም አይደለ? መልካም ነው። ጌታ መልካም አይደለ? መልካም ነው። ጌታ መልካም አይደለ? መልካም ነው። ሰላም በይ። የሚያምር ቆንጆ ልጅ አንድ በአራት ወር ከሶስት ቀኑ ስለ ልጅ ያለው አቀማመጥ ለማየት ሄደሽ እየሰማሽ መጥፎ ዜና ስለ እውነት ነው የምልሽ አዋጅ ተገልብጧል። አሜን። ደምሽ ተቀይሯል። አሜን። ታሪክሽ ተቀይሯል። አሜን። ጌታ እግዚአብሔር በሚያቆ ጤነኛ ልጅ አንድ በሽታ የለበትም ደሙ ጭምር ተቀይሯል ሂድ ቼክ አድርግ ደስ ያለው ለጌታ ክብር ያመጣል ሲ ደስ ያለው ሰው አለ ወይ እስኪ ቹብ በጌታ መሆንም ያው ታቃላች በልተ ማናቀው ምግም ያበላ ረሃብ ነው ማንፈልገው ቦታ የሚያስገባ ችግር ነው ዛሬ እዚህ ቦታ መጥቷል ነርቫ ያለው ሱካራ ያለው ካንሰራ ያለው ግፊታ ያለው አይን ያማቸዋል እግር ያማቸዋል ማታ ማታ አይተኝም አይደለም ሰላም በላ ያው አሁን እንዲህ ይሆናል እንዲህ ነው የምትሆነው ስለ እውነት ነው የምላችሁ ንግግሬ እንደጨረስኩ ካንሰሩ ይነሳል ክብር ለጌታ ደስ ያለው ሰው እስቲ Hallelujah! You say, man, in your mother, sukari in the sal, gifit in the sal, nervi in the sal, cancer in the sal, ayinim yamachu in the sal, wakam yamachu in the sal. Eh, hula bachita tenesto? Yizahari asramuskan andre timat allachu, tenanya honachu. ጌታ ነው ጌታን በልልታ በጭብጨባ አዲስ አበባ ሃሌሉያ ከፍ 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 ብኗል አንዲ አርግ ማሚ እንዲ አርግ ጅሽን እንዲ አርግ አንተ ሶሪ አንተ ሶሪ አንተም
HIV እንፈወሳለን ጉባኤ ለጌታ አዲስ አበባ ትምራጥስ አውይችራል አውይችራል አውይሰራል አውይሰራል አውይችራል አውይችራል አውይሰራል አውይሰራል መርከቤ ከበ ሃሌሉያ ሶሪ ምንሽ ነው እ ባለቤት ዙሪ ወደዚ ሶሪ ምንሽ ነው ባለቤት ሶሪ ምንሽ ነው ባለቤት ሶሪ ምንሽ ነው ባለቤት እሰ ካራሙ እሄ አስቸጋሪ ኢየሱስ የበዛው እሄ ባለቻይቢው ይፈወሳል መርከቤ ከበሃ ለጌታ ክብርስ ከፍ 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 ብሏል ማዳኑ ከማበሉ ቀድሟል መጨረ gone ይችላል አንድ አይነሽ ጨፍኝ እስቲ ይችላል ጌታ አሜን አሹ አሹ አሜን አንቺ ጨፈሽ እስቲ አሜን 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 እነምልሽ እነምልሽ ታይሳስ ወር ውስጥ ታይሳስ ወር ውስጥ ጸልየሽ ከተኛሽ በኋላ በራይ በራይ መጥቼ ምን እንያልኩሽ ከአስር ደቂቃ በፊት እኔ ልጅ ወልዳለሁ ሳራን በሰማን ለጌታ ቆማችሁ ክብር አምጡ ያደረቃትን ተወሰ ክብር ታልስ እንደ ሰው ሲታሰብ በምን ጉልበት እንደ እግዚአብሔር ግን ቀላል ነው ጆርን ኪዘራል ጊታሮ ለደረቀጥን ቶስ ነፍስን መዝራት ገልክሲ አሜሪካ ላይ ሆነ ነው በጆርን ኪዘራል ጊታሮ ልጅ ወለድ በዘጠናመት ለሳራ ከባድ ነው ሲገመት ገልክሲ አሜሪካ ላይ ሆነ ነው በጆርን ኪዘራል ታስ ተነሳች ሜሴጅ በድንገት ሆነ ያስ የታይሳስ ወርት ያቀ ሆነ ምን ነበር ጌታ ያሳይሽ በራይ ያየቹ ይሄ ነው እኔ ከዚህ በኋላ አንድ ጉዴ ብናገር ለጉባኤ አይሆንም ለሷግን በጆሮ ጠጋብ በጆሮ እናገራለሁ በጣም የገረመኝ ነገር ጌታን አመስግኖ እንዳንተ በልልታ በጭብጨባ ሁሉን የሚችል አምላክ Amen. Chalal. Amen. Amen. Geta qulfun siyase le gubae sile mayhon bejoro negerkuat. Ah, aw yalech no. Likinay? Ah, eh milikit indiwon lech no. Esti amen. Amen. Esti amen. Amen. Esti amen. Amen. Sara lije woldalech sibal yetenyaw pastor altekarakerem. Ehen ma atekarakeru takabeluñ bakachu. Esti amen. Amen. እስቲ አሜን አሜን አላማ ማከረች አንነገረች ከጉሩ ማልሰማው እነስራው አባቷ አብነ ባሏ ሶሪ እነስራው ወደ ቤቷ ገባው ህይወቷን ኑሯን ኤችአይቪን ሁሉ ጌታ ሳየ አንድ ከኤችአይቪ ሁለተኛ ይሄ ጉባኤ ሁሉ እየሰማ እቺ ሴት በቅርብ ጊዜ እዚህ ቤት ባዶ እጆ ሳይሆን ኢየሱስ ለጌታ ክብር ስለ ኦማቹ ሁሉም ሰው ቆሞ ለጌታ ክብር ያመጣል ሁሉንም ነገር እናት ሲርቀ
ስትጠላ ስትካሴ አይዘገየም እኮ በርክት ይመጣል ሁሉንም ነገሬን አዲስ ያደርጋል በቀጠረው ሰዓት በራሱ ጊዜ በሱ ይገሰጣላ ስትካሴ እሱ ብዬ የምን ጭንቀት እሱ ብዬ ያበስጋ ልቀመት እንጂ አይዘገይም እኮ ጌታ ይመጣል ሁሉንም ነገሬን አዲስ ያደርጋል በቀጠረው ሰዓት በራሱ ጊዜ በሱ ይገሰጣል